ብዙዎቹ የሚስማሙበት ትዳር ከፈጣሪ ነው የተሰጠው የሚለውን ነገር ነው። ነገር ግን አንዳንዶቹ ይህን ነገር ባለማወቅ በትዳራቸው መከባበርና አንተ ትብስ እኔ ትብስ እየተባባሉ ባለመቀጠላቸው ትዳራቸውም ብትን ያደርጉታል። ይህም ነገር የሚሆነው የመጀመሪያው ቅናት ነው። ቅናት በፍቅር ውስጥ ወይ ደግሞ በትዳር ውስጥ ቅናት ካለ ምንጊዜም ያ ትዳር የሚቆይ አይሆንም። በቅናት ተነሳስቶ ያላሰበው ወይ ደግሞ ተፈቃሪ ያልሆነው ነገር በቅናት ብቻ እንደዛ አይምሯቸው ውስጥ ያሰቡ ከፍቅሩ የሚወጡበት ጊዜ አለ። ውድ አምሮ ቢትስዎች ውድ ታደምን በመላው ዓለም ትገኝ እንዴት ናችሁልኝ? እንግዲህ የተለያዩ አርቲስቶች በተለያየ ጊዜ ይገናኛሉ። በተለይም አብዛኞቹ አርቲስቶች የሚገናኙት በትወና ወቅት እንዲሁም በአንዳንድ የቀረጻ ቦታዎች ላይ ይገናኛሉ ማለት ነው። በዛም ይገናኙና ወደ ፍቅር ይገባሉ። ከዛ በኋላ ትዳር የሚባለው ነገር ይመጣል። ከትዳር ባሻገር ደግሞ ልጆችም ይፈራሉ ማለት ነው። አንዳንዶቹ ደግሞ በትወና ብቃቷ ወይ ደግሞ በቁንጅና በመታደርገው የትወና ብቃት ይመለከቱና አብታቸውን ወደ ተዋናን በማስጠጋት ለትዳር ይጋብዟቸዋል። እናም ከዛ በኋላ አትተውኝም ወይ ደግሞ ወደ ትወናው አትገቢም ያለው ይበቃናል በማለት እነሱ ካሰቡትና ከተመኙት የትወና ስራቸው እንዲወጡ ይገፋፋቸዋል። ከዛም በኋላ ይህ የትዳር መፍረስ አይነት ነገር ይመጣል ማለት ነው። እናም ለዛሬ አምስት ተዋናን እንደዚሁ በትዳራቸው እልል ተብሎላቸው ከዛ በኋላ በቅናት ትዳራቸውን ብትን ያደረጉትን ይዤላችሁ መጥቻለሁ። እናም ለዚህ ቻናል ሙሉ ለመከታተል ያመቻችሁ ዘንድ ለዚህ ቻናል አዳዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ላለሁ። እንዲሁም ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን አብራችሁኝ ሁኑ። መልካም ተዝናኑት። በአምስተኛ ደረጃ ያስቀመጥናት ሄለን በድሉ ነች። ሄለን በድሉ እንግዲህ ዘውግና ሞፈር በሚባለው የድራማ ወይ ደግሞ የፊልም እይታዋ ላይ በጣም በሰዎች ዘንድ ተወዳጅ አድርጓታል። ከዛም በመቀጠል በሰው ለሰው ድራማ ላይ እንዲሁም የተለያዩ በተለየ ማለዳ ኮከቦች ላይ በመዳኘት በተለያዩ ነገሮች ትታወቃለች። እንዲሁም በማህበራዊ በሀገራችን ውስጥ በአንዳንድ ነገሮች ላይ ትሳተፋለች ማለት ነው። ተወልዳ ያደገችው በአሰላ ከተማ ሲሆን በ20 ዓመቷ ነበረ ወደ ትወናው የገባችው ማለት ነው። እናም ከዛ በኋላ በተለያዩ የትወና ብቃቷ የወደዳት ወንድ ነበረ። በግል ህይወቷ ትሁትና በጣም ደግሞ ከሰዎች ጋር የምትግባባ እንዲሁም ደግሞ ብዙ ጓደኞች የሌሏት ብቻዋን የምትኖር ነበረች። ከነዚህ መካከል አንዲት በጣም የምትቀርባት ጓደኛዋ ሸዊት ነች። ትዳር ከመሰረተች በኋላ ብዙ ፊልሞች ላይ እንዲሁም ቀረጻዎች ላይ የምትታወቅበት ነገር በማርፈን ነው። ምንም እንኳን ሰፋ ያለ ገንዘብ የወጣበት ሰርግ ብታደርግም ትዳሯ የተዋጣለት መሆን አልቻለም። በተደጋጋሚ ፊልም አሰሪም ወይ ደግሞ ያለው ይበቃናል፣ ይህን ድርጅታችንን እናሳድግ እየተባለ የሚነሳው የባሏ ጭቅጭቅ ይህን በመጥላት ትዳሯን በትናለች ማለት ነው። የሁለት ሴት ልጆች እናት የሆነችው ሄለን በድሉ በአሁኑ ሰዓት ልጆቿን ብቻዋን በማሳደግ ላይ ትገኛለች ማለት ነው። በአራተኛ ደረጃ ይዤላችሁ የመጣሁት ፍሪያት የማነ ነች። ፍሪያት የማነ እንግዲህ እንደሚታወቀው በተለያዩ ፊልሞች፣ ክሊፖች እና እንዲሁም የማስታወቂያ ስራዎች ላይ መታ ነበረ።
እንዲሁም በአሁኑ ሰዓት በሀገራችን ውስጥ በተፈጠረው ግጭት የተነሳ አባቷን አታለች ማለት ነው። ከዚያም በፊት ከነበራት ትዳር እንደዚሁ ለቃ ወጣለች ማለት ነው። ፍሪያት የማነ የተለያዩ የቢዝነስ ስራዎች ውስጥ ትገባለች። እንዲሁም በብዛት የምትታወቀው የሀገር ውስጥ ልብሶችን በመልበስና በማስተዋወቅ እንዲሁም ድርና ማግ የሚለው የሀገር ውስጥ ልብሶች መሸጫ ያላት ሲሆን የተለያዩ በተለይም እኛ ልናስበው ወይ ደግሞ ልንሄድበት የማንችለው ወይ ደግሞ የማናቀደው እልል የተባለለት ብዙ ባለሀብቶች የሚገቡበት ምርጥ ሬስቶራንት ባለቤት ነች። እናም ፍሪያት የማነ ወደ ትዳር ከገባች በኋላ ትዳሯ እንደዚህ ምስቅልቅሉ ሊወጣ የቻለው በቅናት ምክንያት ነው። ባልየው ካሁን በኋላ ወደ ሚዲያ አትገቢም ወይ ደግሞ እኔ ያለኝ ነገር ይበቃናል፣ ስለዚህ ወደ ሚዲያ ያለሽን ነገር ታቆሚያለሽ፣ ከፊልሙም ከተለያዩ ነገር በተለይም ኢቢኤስን ከአስፋው መሸሻ ጋር የጀመረችው ፍሪያት የማነ ስትሆን፣ ፍሪያት የማነ እንግዲህ በወቅቱ ራኬብን ተክታ ወደ አሜሪካ ሄጄ ነበረ ብላ ምክንያት ሰጥታለች። ነገር ግን ጉዳዩ የተነሳው ከዛን ጊዜ ጀምሮ ነው። ከዛን ጊዜ ጀምሮ ባልየው ወደ እንደዚህ አይነት ሚዲያዎች ላይ እንዳትቀርቢ በማለት ሲነዘንዛት እና የቅናቱ ደረጃ በጣም ከፍ ሲልባት ትዳሯን ለቃ ትወጣለች ማለት ነው። እናም ፍሪያት የማነ በአሁኑ ሰዓት ምንም አይነት ዝም ያለ ህይወት ውስጥ ትገኛለች ማለት ነው። በሶስተኛ ደረጃ ላይ የተቀመጠችው አርቲስት ቃል ኪዳን ነች። አርቲስት ቃል ኪዳን እንግዲህ እንደሚታወቀው በተለይም ወጣትና ወጣት ተዋናያን እንዲሁም ከሌሎች አርቲስቶች ለየት የሚያደርጋት በእድሜ ገፋ ያለ ብር ያለው ወይ ደግሞ ሌሎችን ነገር አካታ አይደለም ወደ ትዳር የገባችው። ፍቅርን ብላ በፍቅር ተመስጣ ነው ወደ ትዳር የገባችው እና ከታሪኩ ባባ ጋር ምርጥ የሆነ ፍቅርና እንዲሁም ልጅ አላቸው ማለት ነው። እንግዲህ ከሰሞኑ እንደሚሰማው የታሪኩና የሷ ግንኙነት ምንም እንኳን ወደ ጸሎት ወይ ደግሞ ወደ ተለያዩ የእምነት ቦታዎች ቢሄድም፣ ነገር ግን ለዚህ ጉዳይ ያበቃቸው ከእነሱ ጋር የነበሩ ከጓደኞቻቸው ወይ ደግሞ የተለያዩ ዳይሬክተሮች፣ ደራሲዎች ጋር የነበራት ቀረቤታ ለቅናትና ለሆኑ ላልባልታ ነገሮች በመጋለጡ ባባም እያመሸ እየጠጣና እንዲሁም የተለያዩ አስጸያፊ የሆኑ ነገሮችን እየተናገረ በቅናት የተነሳ እንዲሁም አንዳንድ አርቲስቶችን የሚቀርባቸው ሁሉ እዚህ ላይ ለማንሳት የማይሆኑ ብዙ አርቲስቶችን እያነሳ ብዙ ነገር ይነዘንዛት ነበረ። እናም ይህ የቅናት ጥግ በጣም እየጨመረ ሲሄድ ከትዳሯ እንድትወጣና ልጇን ለብቻዋ እንድታሳድግ አድርጓታል ማለት ነው። እንዳሁኑ እሱ ወደ ጸሎት ወይ ደግሞ ወደ ጸበል ከመሄዱ በፊት እሷ የተናገረችው ነገር ቢኖር እኔ በብቸኝነት ልጄን በማሳደጌ በጣም ደስተኛ ነኝ። ከዚህ በፊት የነበረኝ አስቸጋሪ ህይወት ለማንም የማልናገረው ሌላው ይቅርና ሁሉ ነገር ሚስጥረኛ ለሆነችው እናቴ እንኳን ይህን ነገር መናገር ከብዶኝ ብቻዬን ችዬ ኖሬያለሁ። አሁን ግን በጣም ደስተኛ ነኝ ብላ ነበረ። እናም በአሁን ሰዓት ያላቸው የፍቅር ሁኔታ ምን ደረጃ ላይ ደርሷል የሚለው ምንም ለሰዎች ግልጽ ባይሆንም በአሁን ሰዓት እንግዲህ ባባ ወደ ጸበል ሄዶ ነገሮች ይስተካከላሉ ተብሎ ይጠበቃል ማለት ነው። ነገር ግን ከዚህ በፊት ትዳራቸው የተበተነው በቅናት ምክንያት ነው። በሁለተኛ ደረጃ ላይ የተቀመጠችው መቅደስ ጸጋዬ ነች። መቅደስ ጸጋዬን እንግዲህ ብዙዎቻችሁ ታውቃታላችሁ። እናም በጣም ርሩ፣ ለሰዎች ግልጽ፣ ሰዎችን ለማገዝ የምትጥርና ብዙ ነገር ነች መቅደስ ጸጋዬ ማለት ነው። ከቤተሰቦቿ ጀምሮ አስተዳደጓ በስርዓትና በስርዓት ነው። ብዙ ነገሮችን ለማድረግ የቤተሰቦቿን ፍቃድ ነው የምትጠይቀው። እናም ለትወናና ለሚዲያ የሚሆናትን ብዙ ክህሎትና ተጨማሪ ችሎታዎች እያሏት
ቤተሰቦቿ በሚፈልጉት የትምህርት አይነት ተምራ ተመርቃ ከዛ በኋላ ቤተሰቦቿን ካስደሰተች በኋላ ወደ ትወናና ወደሚፈልገው እሷ ወደምትለው ውስጧ ወደሚፈቅደው ነገር ትመለሳለች ማለት ነው። እናም ይህ ከሆነ በኋላ በትወናው በሾው እንዲሁም በመቅዲ ሾው መቅዲ ፕሮዳክሽን የተለያዩ ቦታዎች ላይ ተሰማርታ እየኖረች እያለ አንድ ሰው ወደ ህይወቷ ብቅ ይላል ማለት ነው። ይህ ሰው ዝና የሌለው እንዲሁም ሀብት የተጠለቀለቀ የተዝረፈረፈ ነበረ። እናም እሷም ብዙ ያው የእድሜ ጉዳይም ስለሆነ ትዳር መመስረት አለብኝ፣ እንደዚህ አይነት ሰው ደግሞ ሲመጣ የሚያከብረኝ የሚወደኝ ከሆነ ለምን አልሞክረውም በማለት ወደ ትዳር ታቀናለች ማለት ነው። እናም ያ ትዳር የእዩልኝ ይሆንና 4 ሚሊዮን የፈጀ ትዳር እንደዚህ ተበትኖ ይቀራል ማለት ነው። ከትዳራቸው ማግስት ይሁን የተባለው ሁሉ ላይሆን ቻለ ማለት ነው። እሷንም ከፊልሙ ዓለም ውጪ የተለያዩ ሚዲያዎች ላይ የምታደርጊውን እንቅስቃሴ አልወደድኩትም፣ የኔ ስለሆንሽ የኔ ሁኚ፣ ወደ ቢዝነሳችን እንግባ የሚሉ ጭቅጭቆች ሲበዙባት ትዳሯን ትተዋለች ማለት ነው። ከዚህ ቅራት የተነሳ ትዳሯን በትና አሁን እንግዲህ ለሌላ ትዳር ታጭታለች ማለት ነው። በአንደኛ ደረጃ ላይ ያስቀመጥናት ጸህይወት አበበ ነች። ጸህይወት አበበ እንግዲህ እንደሚታወቀው በቁንጅናዋ በውበቷ እንዲሁም ታታሪ ስፖርተኛ ራሷን የምትጠብቅና እንዲሁም የትወና ብቃቷ በጣም ያስመሰከረች ምርጥ አርቲስት ነበረች። አሁንም በአርቱ ስራ ትኑር አትኑር ብዙ የሚታወቅ ነገር የለም። እናም ጸህይወት እንግዲህ የተዋወቀችው እንደዚሁ መንገድ ላይ ሲሆን መንገድ ላይ ከተዋወቀች በኋላ ብዙ ነገሮችን አሳልፈዋል። ካሳለፉም በኋላ በጣም በሀገራችን የመጀመሪያ ጉድ የተባለለትና ቦሌ አካባቢ መንገድ በማዘጋት የታገቢኛለች ጥያቄ የተደረገላት ድንቅ አርቲስት ሆና አልፋለች። በተለይም በዳና ድራማ ላይ ብዙ የትወና ብቃቷን ለኛ አሳይታናለች። እዛ ጋ የተለያዩ የትወና ብቃቶችን እንዲሁም የተሰጧት ገጸ ባህሪ በጣም አንገብጋቢና ፈታኝ ነበሩ። እዛ ጋ ያሳየችው የትወና ብቃቷ በጣም ደስ የሚል በመሆኑ እንግዲህ ወደ ትዳርም ወደ ተለያዩ የስራ መስኮችም ገብታለች። እና ታዲያ ምን ያደርጋል? ትንሽ ከቆዩ በኋላ እንደ ማንኛውም የቅናት ዘር በታገቢኛለሽ እንዲሁም በተጨበጨበለትና በጣም እልል በተባለለት ሰርግ ተጋብታ፣ ይህን ሁሉ ከሆነ በኋላ የቅናት ነገር መጣና ወደ ቤት ስትገባ እንዲሁም ስትወጣ የት ነው የምትሄጂው? ምን ልታደርጊ ነው? ይሄ ፊልም ምን ያደርጋል? ይሄ ቀረጻስ ለምን ይሆናል? በተለይም ጅም ቤት ስትሄድ እንደዚህ አይነት ቦታ ሂጂ? ብዙ ነገሮችን በቃ በቅናት የተነሳ ትዳሯን ልትበትን ትችላለች ማለት ነው። አንዳንዶቹ ሀብቱን አይታ ነው ወደ ትዳር የገባችው ቢሏትም፣ እሷ ግን ብዙ ጊዜ ስታወራ ለሀብት ብዙ ግድም የለኝም የምትል አርቲስት ነች። እናም በበጎ አድራጎት ትታወቃለች። ስለዚህም የመጀመሪያዋ ትሆናለች ብለን ይዘንላችሁ ለእናንተ መተናል ማለት ነው። ውድ ታዳሚያን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሌላ ቪዲዮ እንከሰታለን። መጪ ትውልድ ጥሩ ነገር ያስፈልገዋል። ደህና ሁኑልኝ።